ቅጠል አበባ ያላቸው እጽዋት ወይንም አንጆስፐርም የሹት ሲስተም ውስጥ ነው የሚገኘው እናም ከተክሉ ግንድ ጋር ተገናኝቶ ይገኛል አብዛኛው ጊዜ ቅጠል ሰፊ ና ጠፍጣፋ ነው ምክንያቱም የተክሉ ምግብ የሚመረተው በቅጠል ውስጥ ስለሆነ ነው እጽዋት ውስጥ የምግብ ማምረት ሂደት ፎቶሲንቴሲስ ይባላል በዚህ ሂደት ውስጥ ተክሉ የፀሐይ ብርሃንን ተጠቅሞ ከአካባቢ ያለውን ካርቦን ዳይኦክሳይድ ተጠቅሞ እና ከአፈር ውስጥ ያለውን ውሃ ተጠቅሞ ምግብ ማምረት ይችላል ይሄ ሂደት ነው ፎቶሲንትሲስ የሚባለው እናም በቅጠል ውስጥ ነው አብዛኛውን ጊዜ ፎቶሲንትሲስ የሚከናወነው ለዚህም ነው የቅጠሉ ስፋት ለፎቶሲንትሲስ ሂደት የሚጠቅመው ምክንያቱም ቅጠሉ በሰፋ ቁጥር በጣም ብዙ የፀሐይ ብርሃን መያዝ ስለሚችል ነው አሁን ደግሞ የቅጠልን ክፍሎች እንመልከት እዚህ የምታዩት የአንድ ቅጠል ፊት እና ጀርባው ነው የቅጠሉ ጠርስ በዙሪያው ያለው ጠርስ ማርጅን ይባላል ይሄ ሰፊው እና ጠፍጣፋው የቅጠሉ ክፍል ደግሞ ብሌድ ወይንም ላሚና ይባላል ቅጠሉን ከግንድ ጋር የሚያያይዘው የቅጠሉ ክፍል ደግሞ ፔቲዮል ይባላል ይሄ ፔቲዮል ከቅጠሉ ጋር በሚገናኝ ጊዜ እንደምታዩት ወደ ብዙ ቅርንጫፎች ይከፈላል እነዚህ ደም ስር የሚመስሉት ቅርንጫፎች ደግሞ ቬንዝ ይባላሉ ቬንስ ደም ስር ማለት ነው እናም እነዚህ ቅርንጫፎች ቬንዝ የተባሉበት በአጋጣሚ አይደለም ውሃና ምግብ ይዘው መላ ተክሉን የሚያቋርጡ ትቦች በእነዚህ ቬንዝ ውስጥ ይገኛሉ እነዚህም ትቦች ዛይለም ውሃ የሚይዘው ትቦ ነው እና ፍሎወም ምግብ የሚይዘው ትቦ ነው ቅጠሉን ለሁለት የሚከፍለው ትልቁ ቬን በቅጠሉ ጀርባ በኩል በጣም ይታያል ሚድ ይባላል የቅጠል የውጫዊ መዋቅር ይሄንን ይመስላል አሁን ደግሞ የውስጣዊ መዋቅሩን እኔ የውስጣዊ መዋቅርን ለማየት ከቅጠሉ አነስ ያለ አራት ማዕዘን ቁራጭ እንወስዳለን ይህንንም ቁራጭ አጉልተን በማይክሮስኮፕ ብናየው ይህንን ስዕል የሚመስል መዋቅር እናያለን ይሄ የላኛው ክፍል የቅጠሉ ፊት ለፊት ሲሆን ይሄ ከስር ያለው ደግሞ የቅጠሉ ጀርባ ነው በመሃላቸው ደግሞ በጣም ብዙ የቅጠል ህዋስ አሉ እናም ስትመለከቱት አነባበሮ ወይንም ሳንድዊች ይመስላል የላኛው የቅጠሉ ክፍል እንደ የዚህ ሳንድዊች የላኛው ዳቦ የታችኛው የቅጠሉ ክፍል እንደዚህ ሳንድዊች የታችኛው ዳቦ እና በመሀል ያሉት ደግሞ እነዚህ ብዙ ህዋስ በሳንዱዊቹ መሀል የሚገኙት የተለያዩ ስጋ ትክልትና የመሳሰሉትን ይመስላሉ በተጨማሪም የላኛው የቅጠሉ ክፍል ትናንሽ የሆኑ ጸጉሮች ይገኛሉ እነዚህም ትራይኮም ይባላሉ ትራይኮም ቅጠሉን ከተለያዩ በሽታ ከሚያመጡ ተዋሲያን ወይንም ከባድ ከሆነ አየር ንብረት ቅጠሉን ይጠብቃሉ ወይም ይከላከላሉ እንደምታዩት እነዚህ ትራይኮም ከላኛው ከቅጠሉ ክፍል ጋር ተገናኝተዋል ስለ የቅጠል ክፍል ከማውራታችን በፊት ግን ከዛ በላይ ስላለው ሽፋን እናውራ በዚህ ስዕል ላይ እንደ ነጭ ሽፋን ተደርጎን የተሳለው እቺ ጥቁሯ መስመር የምታሳየው ምንም ቀለም የሌለውን ነገር ግን ወፍራም እና የሚያብለጨልጭ ሽፋኑ ነው ይህ ሽፋን ኪውትክል ይባላል እና ዋናው ስራ በቅጠል ውስጥ ያለውን ውሃ በፀሐይ ሙቀት የተነሳ ተኖ ከቅጠሉ እንዳይወጣ ማድረግ ነው እስቲ እነዚህን ቅጠሎች እንመልከት የፊተኛውን የቅጠል ክፍል እና የጀርዋን የቅጠል ክፍል ስታነጻጽሩ የፊተኛው የቅጠል ክፍል የበለጠ የማብለጭ ለጭ ባህር ይታይበታል የበለጠ ልሙጥ ነው ከጀርባው ክፍል ማለት ነው ይሄም የሆነው የቅጠሉ የፊት ለፊት ክፍል በጣም ወፍራም ኪውቲክል ሽፋን ስላለ ነው ከጀርባው ጋር ሲነጻጸር የጀርባውም ኪውቲክል ሽፋን አለው በእርግጥ ግን የፊት ለፊቱ የበለጠ የወፈረ ሽፋን ነው ያለው ይሄም ሊሆን የቻለው አብዛኛው ጊዜ እናንተም ልብ ብላችሁ ሊሆን ይችላል የፊትለፊቱ ክፍል ነው ለፀሐይ ብርሃን የሚጋለጠው ከጀርባው ክፍል ይልቅ በመቀጠልም ትራያኮሙ ጋር የተያያዘው የላኛው ወይንም የመጀመሪያው የቅጠል ህዋስ ንብርብር በቅድሙ የሳንድዊች ምሳሌ ላይ የላይኛው ዳቦ ክፍል የሚወክል ሲሆን አፐር ኤፒደርሚስ ተብሎ ይጠራል አፐር የላይኛው ክፍል እንደሆነ ያሳየናል ኤፒደርሚስ የሚለው ቃል ደግሞ የውጪ ቆዳ ወይም የውጪ ሽፋን ማለት ነው በተቃራኒ ደግሞ የታችኛውን ዳቦ የሚወክለው የታችኛው የህዋስ ንብርብር ሎወር ኤፒደርሚስ ይባላል ሎወር ያው ታችኛው ለማለት ነው እንደምታዩት አፐር ኤፒደርሚስ እና ሎወር ኤፒደርሚስ ሁለቱም ነጠላ የህዋስ ንብርብር ነው ያላቸው ወይንም ሲንግል ሴል ሌየር ነው ያላቸው በአፐር እና በሎወር ኤፒደርሚስ መሃል ያለው ክፍል ደግሞ ሜሶፊል ሌየር ይባላል በዚህ ክፍል ውስጥ ያሉት በጣም ብዙ ህዋስ በውስጣቸው እጅግ በጣም ብዙ ክሎሮፕላስት ይገኝባቸዋል በዚህ እጽዋት ህዋስ ውስጥ እንደምታዩት ክሎሮፕላስት ለእጽዋት ህዋስ አረንጓዴ ቀለም የሚሰጥ የህዋሱ ክፍል ሲሆን ዋና ተግባሩ የፎቶሴንቲሲስ ሂደትን ማከናወን ነው እነዚህ የቅጠል ህዋስ ውስጥ እንደምታዩትም አረንጓዴ ነጠብጣቦቹ በሙሉ ክሎሮፕላስት መሆናቸውን ያሳያል ሜሶፊሌሩ ወደ ሁለት ክፍል ይከፈላል የላኛው ክፍል ጥብቅብቅ ያሉ ህዋስ ያሉበት ፓሊሳይድ ሜሶፊል ይባላል የታችኛው ደግሞ ብዙ ክፍተት ያለበት ክፍል ደግሞ ስፖንጂ ሜሶፊል ይባላል በሁለቱም የሜሶፊል ክፍሎች የሚገኙት ህዋሳት ፎቶሲንቲሲስ በሰፊው ያከናውናሉ ዋናው ልዩነታቸው ስፖንጂ ሜሶፊል ውስጥ ልክ እንደ ስፖንጅ ክፍተት ያለው ሲሆን ይሄም ክፍተት ያስፈለገው በፎቶሲንቴሲስ ሂደት ውስጥ ካርቦን ዳይኦክሳይድ እና ኦክሲጅን ልውውጥ እና እንቅስቃሴ ስላለ ለዛ ለነዚህ ጋዞች ቦታ ለመስጠት ነው በተጨማሪ በዚህ ሜሶፊል ሌየር ውስጥ እነዚህ የአበባ ቅርጽ ያላቸው ቱቦች ታያላችሁ እነዚህ ቱቦች የቅጠሉ ቬኖች ናቸው ተቆርጦ ሲታይ ይሄንን ይመስላሉ መዘን ብናወጣው በውስጡ ሁለት አይነት ቱቦች ይገኛሉ ውሃ የሚያመላልሰው ዛይለም እና ምግብ የሚያመላልሰው ፍሎም ናቸው በቅጠል ህዋስ ውስጥ ፎቶሴንሲስ ሂደት የተነሳ ብዙ ምግብ ይመረታል ይሄ ምግብ በፍሎም ወደ ሌላው የተክሉ ክፍል ይሰራጫል ማለት ነው በመጨረሻም ሎወር ኤፒደርሚሱ ላይ የሚገኙ ቀዳዳዎች አሉ እነዚህ ቀዳዳዎች ስቶማታ ይባላሉ ታስታውሱ እንደሆነ ለፎቶሲንቴሲስ ሂደት ከአካባቢ አየር ካርቦን ዳይኦክሳይድ እንደሚያስፈልግ ተነጋግረን ነበረ እነዚህ ክፍተቶች ለዛ ካርቦን ዳይኦክሳይድ መግቢያ ያገለግላሉ በፎቶሲንቲስ ሂደት ደግሞ ኦክሲጅን ይመረታል ኦክሲጅኑ አይፈለግም በተክሉ ስለዚህ ኦክሲጅኑ በእነዚህ በስቶማታ ቀዳዳዎች ይወጣል እነዚህ ቀዳዳዎች ሁሌ ክፍት አይደሉም ለምን ይመስላቸዋል ምክንያቱም ሁሌ ክፍት ከሆኑ ቅጠል ውስጥ ያለውን በጣም የሚፈለገው ውሃ ተኖ ሊወጣ ይችላል ስለዚህ በቀዳዳዎቹ ጎንና ጎን ሁለት ልዩ ስራ ያላቸው ህዋሳት ይገኛሉ እነዚህ ህዋሳት ጋርድ ሴልስ ይባላሉ ወይንም ዘበኞች ወይንም የዘበኛ ህዋስ ልንላቸው እንችላለን ዋነኛ ስራቸው ይሄንን ክፍተት መዝጋትና መክፈት ነው ካርቦን ዳይኦክሳይድ በሚፈለግበት ጊዜ ይከፈታሉ? ኦክሲጅን መውጣት ባለበት ጊዜ ይከፈታሉ ሙቀት በሆነበት ጊዜ ደግሞ እና ውሃ ተኖ እንዳይወጣ በሚፈለግበት ጊዜ ደግሞ ይዘጋሉ ማለት ነው አሁን ደግሞ በማይክሮስኮፕ ድጋፍ የጎላውን የቅጠል ቁራጭ እናም የተለያዩ የውስጣዊ መዋቅር ክፍሎችን ለመለየት እንሞክር እዚህ ከላይ ወፈር ብሎ የሚታየው ሮዝ ከለር ያለው ሽፋን ኪውቲክሉ ነው ከኪውቲክሉ በታች ያለው የነጠላ ህዋስ ንብርብር አፐር ኤፒደርሚሱ ነው ከአፐር ኤፒደርሚሱ ስር ደግሞ የመጀመሪያው የሜሶፊሉ ክፍል ሲሆን ፓሊሳይድ ሜሶፊል ይባላል ከፓሊሳይድ ሜሶፊሉ ስር ያለው ክፍል ደግሞ ስፖንጂ ሜሶፊሉ ነው እንደምታዩት ክፍተቶቹ ለካርቦን ዳይኦክሳይድ ጋዝ እና ለኦክስጅን ጋዝ በቀላሉ እንዲቀሳቀሱ የሚያበጅ ነው በስፖንጂ ሜሶፊል ውስጥ ደግሞ ይሄን መዋቅር እናያለን ቱቦ የሚመስለው መዋቅር ሮዝ ሆኖ የሚታየው ዛይለሙ ሲሆን ወይም የዛይለም ቱቦ ውሃ የሚያጓጉዘው ቱቦ ሰሚያዊ ሆኖ የምናየው ቱቦ ደግሞ የፍሎም ቱቦ ነው ፍሎም ምግብ የሚያጓጉዘው ቱቦ ነው ከዛ የታችኛው የነጠላ የህዋስ ንብርብር ሎወር ኤፒደርሚሱ ነው ከሎር ኤፒደርሚሱ ስር ደግሞ ከእንደገና ሳሳ ያለ የኪዩቲክል ሽፋን አለ በሎር ኤፒደርሚሱ ደግሞ አንዳንድ ክፍተቶች ይታዩናል እዚጋ እዚጋ ክፍተቶች አሉ እነዚህ ስቶማታው ናቸው በስቶማታው ዙሪያ የሚገኙት ህዋሳት ሰሚያዊ ሆኖ ይታያሉ እና የስቶማታውን ክፍተት የሚቆጣጠሩት ጋርድ ሴሎች ናቸው በመጨረሻም የቅጠልን ተግባራት እኒ የመጀመሪያው የቅጠል ተግባር የፀሐይ ብርሃንን ተጠቅሞ ፎቶሴንቲሲስን ማከናወን ነው ለፎቶሴንቲሲስ ሂደት ከአካባቢ ያለውን ካርቦን ዳይኦክሳይድ ወደ ቅጠል ይገባል እናም ፎቶሴንቲሲስ ይከናወናል ከዛም የሚመረተውን ኦክሲጅን ስለማይፈለግ ከቅጠል ይወጣል ስለዚህ ሁለተኛው የቅጠል ተግባር ደግሞ የጋዝ ልውውጥን ማከናወን ነው ካርቦን ዳይኦክሳይድ እና ኦክሲጅን ጋዞች ስለሆኑ ሶስተኛው የቅጠል ተግባር ደግሞ ውሃ ወደ አካባቢ መልቀቅ ነው ይህ ሂደት ትራንስፒሬሽን ይባላል ትራንስፒሬሽን ለእፅዋት ህይወት አስፈላጊ ነው አንድ ተክል ከመጠን በላይ ውሃ ከመጠጠ ይሞታል ስለዚህ የተክል ቅጠል የሚያስፈልገውን ውሃ ወስዶ ትርፍ የሆኑን ውሃ ያስወግዳል በትራንስፒሬሽን ሂደት ቅጠል ስቶማታን በመጠቀም ነው የጋዝ ልውውጡን የሚያከናውነው ትራንስፒሬሽንም የሚያከናውነው በመጨረሻ ቅጠል ምግብ ያከማቻል ለዛም ነው እኛ አንዳንድ ቅጠሎችን የምንመገበው ለምሳሌ እነ ጎመን ሰላጣ ጥቅል ጎመን በውስጣቸው ምግብ ስተከማቸባቸው እንበላቸዋለን የቅጠል ክፍሎች መዋቅርና ተግባራት ይሄንን ይመስላል